በመድጓ ተምረን ቅኔ ተምረን ቋቋም ተምረን እዚያ በኋላ ነው እንደገና የድጓ መምህር የሆነ። ከዚያ እስከ 2010 ድረስ የድጓ መምህርነትን ጨርሼ የአቋቋም መምህር 3 ዓመት አቋቋም ትምህርት፣ የቅኔ ትምህርት 3 ዓመት። ከዚያ ድጓ ለማስመስከር ግን ወደ 8 ዓመት ነው የፈጀብኝ። እሱን ከጨረስኩ በኋላ እውቀቱን ከአባቴ ስለወሰድኩት ጆሮ ከዚያ በኋላ ወደዚህ መጽሐፍ ጀመርኩ። ይሄ ሶስተኛ ደግሞ ታምረ ማርያም የ366 ቀናት የአመቱ ማለት ነው። ተማር እኔ ችግር የለውም ዝግጁ ነኝ፣ ያው በነፃ እናስተምራለን ሁሉን ነገር ያው ሁሉ እየተከፈለ አሁን ዘመኑ ቢንትን ቢል እኛ ግን የፊቱን የአባቶቻችን ተከትለን ስለምንሄድ በነፃ እናስተምራለን። ይሄ አሁን በመጀመሪያ ብራና የመጣው ፊት ካጋዘን እንደገና ከፈረስ እንደዚህ ከመሳሰሉ ከትላልቆች ነበረ በድሮ ሰዓት የሚጻፍ ማለት ነው። ከዚያ በኋላ ግን እንደገና በተራቀቀ ሰዓት የሚጻፍም የነበረ በድሮ በቀዳማዊ ምኒልክ ጊዜ የሚጻፍ ከድንጋይ ከአለት ከግንድ ነበር የሚጻፍ። እንዲሁም ዛሬም በቅዱስ ላሊበላ በአክሱም ላይ በድንጋይ ተጽፎ ይገኛል። ያው ከታምረ ማርያም ይሄ በጣም ትልቅ ነው። ይሄ ወደ አመት ከስምንት ወር ነው የፈጅ። ወደ አምስት አሉ የማስተምራቸው። ለምን ወደፊት ዘመን ተሻጋሪ ስለሆነ እነሱም ወደፊት ይህን ስራ እንዲቀጥሉበት እንዲስፋፋ ማለት ነው። ክብር ምስጋና ይግባው። እኔ ስሜ መምህር መንግስቱ አልማው እባላለሁኝ። የምኖረው በዚሁ በአዲስ አበባ ሀገረ ስብከት በዶክተር ቅድስት ኪዳነ ምሕረት ቤተክርስቲያንና መድኃኔዓለም ቤተክርስቲያን ነው የማገለግለው። የድጓ መምህር ሆኜ እያገለግልኩ ይገኛለሁኝ። ይህን ስራ የጀመርኩት ድሮ በህፃነት የጀመሬ ነው። የእኔ አባቴ የድጓ መምህር ናቸው። እነዚሁ መምህር ናቸው። እሳቸው ከዚህ እንደተወለድኩ ጀምሬ ያው ከሶስት ዓመት በኋላ እሳቸው የሚሰሩትን ስራ እያየውኝ በዚሁም ትምህርቱ እየተከታተል ቆየውና ከዚያ በመጨረሻ እኔ ወደ ትምህርቱ መሄድ ስላለብኝ ትምህርቱን ጨርሼ ይህን ስራ የጀመርኩት ግን በ2010 ነው የጀመርኩት። ያው ሞየሆነ አባት የወሰድኩኝ። ከዚያ በኋላ ቀጣይ ግን ወደ አዲስ አበባ ስገባ ይህን ስራ እንዲሰራ ጀመርኩ ማለት ነው። ትምህርቱ እውነት ነው በጣም ከባድ ነው። ከትምህርቶቹ አንደኛ ዳዊት፣ ጾመ ድጓ፣ አቋቋም፣ ቅኔ ይባላል። ይሄ ሁላውን ብዙ አድካሚነት አለው። ጾመ ድጓ ተምረን ቅኔ ተምረን አቋቋም ተምረን እዚያ በኋላ ነው እንደገና የድጓ መምህር የሆነ። ከዚያ እስከ 2010 ድረስ የድጓ መምህርነትን ጨርሼ የአቋቋም መምህር 3 ዓመት አቋቋም ትምህርት፣ የቅኔ ትምህርት 3 ዓመት። ከዚያ ድጓ ለማስመስከር ግን ወደ 8 ዓመት ነው የፈጀብኝ። እሱን ከጨረስኩ በኋላ እውቀቱን ከአባቴ ስለወሰድኩት ጆሮ ከዚያ በኋላ ወደዚህ መጽሐፍ ጀመርኩኝ። ትምህርቱ ቅጸለው የትምህርት ይሄ ቃል ትምህርት ማለት ሌት ነው አይምሮ ሽክፍ ሲል እንትን የሚል ከአንድ ሰዓት በኋላ እስከ 3 ሰዓት ትምህርት እናደርግና ከሶስት ሰዓት በኋላ እንደገና ቅጸለ እንገባለን እስከ 9 ሰዓት። እዚያ 9 ሰዓት ተነስተ እንደገባ እስከ 1 ሰዓት ድረስ እንትን እንልና 1 ሰዓት እስከ 3 ሰዓት 1 ሰዓት ለጸሎት እናደርግና ወደዚህኛው ደግሞ አንድ ሰዓት ሁለት ሰዓት ነው የምሰጠው። ያን ሰዓት ለምን ትምህርት ብቻ ነው ሂደቱ የነበረ። ከዚያ ከጨረስኩ በኋላ ነው ወደዚህ ስራ የገባሁት። ይሄ አሁን በመጀመሪያ ብራና የመጣው ፊት ካጋዘን እንደገና ከፈረስ እንደዚህ ከመሳሰሉ ከትላልቆች ነበረ በድሮ ሰዓት የሚጻፍ ማለት ነው። ከዚያ በኋላ ግን እንደገና በተራቀቀ ሰዓት የሚጻፍም የነበረ በድሮ በቀዳማዊ ምኒልክ ጊዜ የሚጻፍ ከድንጋይ ከአለት ከግንድ ነበር የሚጻፍ። እንዲሁም ዛሬም በቅዱስ ላሊበላ በአክሱም ላይ በድንጋይ ተጽፎ ይገኛል። ከዚያ በኋላ በረቀቀ ዘመን በአጼ ዮሐንስ ዘመነ መንግስት ወደዚህ መጣና በፍየል ቆዳ እንዲዘጋጅ ሆነና ለምን ጠንካራ ናት ከሁሉ ከበግም ከምንም የፍየል ጠንካራ ስለሆነ ዛሬ የፈረስም የግመልም የእንትንም ቀርቶ በፍየል ነው የተዘጋጀ ያለው። ሂደቱ በጣም ከባድ ነው። ይሄ አሁን በመጀመሪያ የፍየል ቆዳ
ከተገዛ በኋላ ይዘፈዘፋል። ከተዘፈዘፈ በኋላ 3 ቀን ይቀመጣል። እዚያ ይወጣና ይወጠራል። ከተዋጠረ በኋላ ሚለሰልሳል። መደመጫ ይባል በሱ ይደመጥና ፀሐይ እስከ 3 ቀን ድረስ ይመተውና ይወጣል ብራን ነው። እዚያ እንደገና ይፈቃል። እንትኑ ጸጉሩ ማለት ነው። ከዚያ በኋላ እንደገና ለሚሆነው ስለው ለድርሳነ ሚካኤልም ሆነ ለታምረ ማርያም ለሚሆነው ቅጽ አውጥቶ ይወጣና አንድም ግጽ ባንዶ አንድ ግጽ ባንዶ እየተባለ ይሰራል። በቂ ቦታውን አሁን ደህና ነው፣ እግዚአብሔር ይመስገን። ፊት እንደመጣሁ አስቸግሮ ነበር። አሁን ግን እየተለማመርኩ ሲመጣ ሰውም አንዳንድ ሰው አወቀኝና አንድ ሙሉ ግቢ አንድ ሰው ሰጠኝ። እንዲሁም ከወንድሜ ጋራ ብርሃን አልሞ ይባላል፣ ከእሱ ጋር ሆነን አንድ ግቢ ይዘን ሰራተኛም ጨምሬ፣ ለምን ስራው አድካሚ ስለሆነ ብራና የሚያወጣ ሰውም ጨመርኩኝና አሁን እየተዋወቀም ሲሄድ አሁን ደህና እየሰራ ነው። የፍየል ቆዳ የተመረጠበት አሁን ድሮ ያው እንደነገርኩ ከከብት ከጋዘን ከግመል ነበር የሚሰራ። ያ ግን እንትኑ ቆዳውን በጣም ወፋፍራም ስለሆነ የከብትና የፍየል ቆዳ አይገናኝም። ስለዚህ የሆነበት ምክንያት አንደኛ የፍየል ጥንካሬ አለው፣ ብዙን እጽዋት ትጠቀማለች። ይሄ ጠንካራ ነው። የበግ ግን ምንም አይቆይም። ለምን? ወደፊት ዘመን ተሻጋሪ ስለሆነ አይቆይም። የመጣው መጽሐፍ ወደዚህ አሁን አንደኛ አርባዕቱ ወንጌል፣ ሁለተኛ ታምረ ማርያም የአንድ ዓመቱ የ366 ቀናት ማለት ነው። ገድለ አርሴማ፣ ድርሳነ መድኃኔዓለም፣ ገድለ ጊዮርጊስ፣ ገድለ ድርሳነ ገብርኤል ይሄ ነው የተሰሩት ያሉት የመጡ ቀደው ከራሱ እትሞች መጽሐፍ አለው የለ እሱ በደንብ በአባቶች የተአረመና በሊቃውንት የወጣ መጽሐፍ ከእሱ ላይ ነው የምንቀደው፣ ከወረቀቱ ማለት ነው። ለምን ወረቀቱ በዚህ የምንገለብጥበት ምክንያት ወረቀቱ ቢቀመጥ አንድ ዓመት ሁለት ዓመት ነው። ይሄ ግን እስከ ዘመናት የሚያልፍ መጽሐፍ ስለሆነ በደንብ ከተጣራ ወረቀት ከዚያ ነው የምንቀደው ማለት ነው። ስዕሉን ማስለዋወን ሌላ እኛም ስራ ስለሚበዛብኝ አረጉ ራሴ ነው የማረገው፣ ግን ስዕሉን ማስለው ሌላ ሰው ነው ማስለው። ለምን የሁሉ ስጦታ እግዚአብሔር የሚሰጠው የተለያየ፣ ሁሉም ስጦታ አንድ ነው፣ ሁሉንም አይሰጥም። እሺ፣ እግዚአብሔር የሚሰጥ የተለያየ እውቀት ነው የሚሰጥ። ለምሳሌ አሁን እኔ የድጓ መምህር ነኝ። እዚያ በመካከል ደግሞ ይሄንን መጽሐፍ እጽፋለሁኝ። ሰዓቱም ስለማይኖር ይሄ ደግሞ አድካሚም ስራ ስለሆነ እኔ ጽሁፉን ብቻ እጽፋለሁ። አረጉም ቀላል ስለሆነ አረጉን አረጋለሁ። ስዕሉም ግን ሌላ ስዕል ነው የማስለው። አረግ የሚደረግበት ቦታም የአረግ ቦታ ይቀመጣል። ከዚያው መጀመሪያ ሲጻፍ የስዕል ቦታ ደግሞ አለው ራሱ ከመቅድሙ ላይ ከታምሩ ላይ እንደገና ከወር ከወር ላይ የሚሰራ ይሄ ለምሳሌ የሆነ ከመቅድሙ ላይ ነው የሆነ ከመጀመሪያ ላይ ማለት ነው። ለእይታም መጀመሪያ መጽሐፍ ከተደጎሰ በኋላ ክፍት ብሎ ሲታይ ስዕሉ እናረጉ ሲታይ ነው ደስ የሚለው። ስለዚህ በመጀመሪያ ላይ ከመቅድሙ ላይ፣ ቀጣይ ደግሞ ከወር ከወሩ ላይ ነው ስዕል እና ሀረጋት የሚገኝ ታማኝነት። ይሄ ሰዎቹ ራሳቸው የሚስሩ ሰዎች ሁሉ እኔ እነግራቸዋለሁኝ። የሚሳል ደግሞ በታሪኩ ነው። ስዕሉም ዝም ብሎ ያለ ታሪኩ አይሰራም። ለምሳሌ ከመቅድሙ ይሳላል። ከስነ ስቅለቱ ላይ ስነ ስቅለቱ የሚሳልበት ቦታ አለ እንጂ የተገኘው ለምሳሌ አሁን ይሄ ድርሳነ መድኃኔዓለም ነው። ይኸውን ከመቅድሙም ላይ የሚሳል እንደገና ስነ ስቅለቱ ላይ ደግሞ የራሱ የሆነ ጽሁፍ አለ። ከወሩ ላይ የዚያ ላይ ይገባል። ከመቅድሙ ይሄኛው ስል ይገባል። ከዚያኛው ላይ ደግሞ ከወሩ ላይ ደግሞ እንደ ታሪኩ አይቶ ስነ ስቅለቱን እዚያ የሚቀጥለውን ስዕላት ይሳላል እንጂ እንዳገኘ ሁሉ አይሳልም። ያው እንግዲህ እንዴት እንደሚጠቀሙ እነሱ ናቸው ራሳቸው ባለጥበኞች የሚያውቁ ማለት ነው። ስዕሉ የሚስሉ ሰዎች እኔ ነግራቸዋለሁኝ። እንደዚህ እንደዚህ ብዬ ከነገርኳቸው በኋላ እጽዋቱን የሚያዘጋጁ ራሳቸው ባለ የሚስሉ ሰዎች ናቸው እንጂ አሁን እኔ የእኔን ስራውን ይህን መጽሐፍ እንዴት እንደምጽፈው በምን እንደምጽፈው ራሴ ነው የማውቀው እንጂ እነሱን ስራ ደግሞ የሚያውቁት እነሱ ናቸው። ስዕል እንዲሁም ከሌላ ቦታም ስዕል እንዴት እንደሚሳል ምናምን በደንብ ተብራርቶ አስተዋውቆታል እነሱ ባለ ስዕሎቹ ማለት ነው እንጂ አሁን ከሰዎቹ ስዕል የእነሱን ቦታ ሄጄ በዚህ በዚህ ስዕል ነው የሚስሉት ማለት አልችልም። ለምን እነሱ ስለሚያውቁ ራሳቸው የሚሰሩበትም ማለት ነው። የሚያሳየውን ለራሱ እነሱም እየተጠቀሙ በዚው ብራና የሚያወጣውን አለ። ብራና የሚያወጣው አሁን በፊት ጊዜ እንደጀመርኩ የሚያወጣው ዛሬ እየጻፈ ነው። ለምን እሱ ዛሬ አስተማሪ እውቀት ራሱን ችሎ የሚያወጣው ዛሬ አስተማሪ ሆኖ እሱ እየጻፈ ነው። እንደገና ደግሞ አሁን እያመጡ ወደ 3 ልጆች አሉ፣ ብራና ያወጣሉ፣ በጎን ይመለከታሉ። ስንጽፍ ደግሞ የሚጻፈው ሁሉም እንደተገኘ እግዚአብሔር የሚለውን ዝም ብሎ ይሄን አመረ ውሃ ዋንጭ ውሃ ይባላል። እሱ እንደተገኘ ይጻፍ የሚጻፍበት በትክክል የግዕዝ የቀለም ግዕዝ የግዕዝ ጽሁፍ በተራቆ ይሄ ሰወተኛው ነው። ሀ አይኑ አም
هي ሁሉ ለይቶ ነው የሚጻፍ ይሄን ይሄን እየተመለከተ ዛሬ እነሱ ወደ 3 ነበሩ አሁን ደግሞ እነሱ ወደ ዘኛው ጽሁፍ ተመልሰዋል ወደ 5 አሉ ማስተማራቸው ነው ለምን ወደፊት ዘመን ተሻጋሪ ስለሆነ እነሱ ወደፊት ይሄን ስራ እንዲቀጥሉበት እንዲስፋፋ ማለት ነው መማር የሚፈልጉ ሰዎች ካሉ እኔ ያለሁት ያው በቶታል ፈለግ ህይወት ቅድስት ኪዳነ ምህረትና መድኃኔዓለም ቤተክርስቲያን ስር ነው የሚገኝ በዚያ ስልክ ቁጥሬም ከታች ይቀመጣል በዛ እየደወሉ መምጣት መማር ይችላሉ ጽሁፍ ማለት ነው ጽሁፍና አረጉ እዚሁም እነሱ የሚለማመዳሉ ለኛም ግዣይ ነው ለነሱም ጠቅም ነው ማለት ለማስተማር እኔ ችግር የለውም ዝግጁ ነኝ ያው በነፃ እናስተምራለን ሁሉን ነገር ያው ሁሉ እየተከፈለውም ዘመኑ ቢንትኝ ቢልኛ ግን የፊቱን ያባቶቻችን ተከትለን ስለምንሄድ በነፃ እናስተምራለን ከተማሩ በኋላ እነሱ ጠቅም ነው ለኛም አሪፍ ነው ያው ድርሳነ መድኃኔዓለም ነው ያው ስዕልም አለው አረግም አለው በፊት ለፊት የምታዩት የፈጀበት ሰዓቱ ያው አርካሚ ስራ ስለሆነ ብዙም እንደ ተዘብዝፎ እንደገና ተላጭቶ ተራሞ ስለሆነ እንትንም 5 ወር ነው የፈጀ ድርሳነ መድኃኔዓለም ድርሳነ መባጽዮን በአንድ ነው የሆነ ያው እስከ ስዕሉ እስከ አረጉ ድረስ ነው ከመቅደሙ ላይ መድኃኔዓለም ስዕል አለ ያ በወር በወሩ አረግና ስዕል አለው መቅደም ወደፊት ማለት ነው ያሁን የመጀመረው ስዕል ነው አዚ አረጋለ ከመቅደም ላይ ማለት ነው እዚያ በኋላ በወርወር ላይ አረጋለ ነው ይሄው ከዚያውን ዘሰኑ ይላል ይሄ አረጋለ እዚያ ሲቀጥል ይሄው ደግሞ አዚ ማለት ዘሰሉ ይላል በየቀኑ በየቀኑ ሁሉ አረጋለ ይሄ የቀን የቀን ያለው ለድርሳነ መድኃኔዓለም የቀን የቀን የማባጽ ይሆን ያለ ይሄ ደግሞ ዘሁድ ይላል በሁሉ እንትን አረጋጋለ ማለት ነው ጸፈሻ መልኩ ሁሉ መልኩን የሚያዘ ሁሉ ማተ ከመቅደሙ እስከ መልኩ ድረስ ማለት ነው እሺ ቀጣይ ደግሞ ይሄ ገላርሴማ ነው ይሄ ቅድስት አርሴማ ገል ነው ያው በትዛዝ ነው የተሰራ ባገጣማችን ይሄ አንድ አባት አዘውን ያው ለምትፈልጉም ደግሞ በትዛዝ እንደዚሁ እንሰራለን ይሄ ገላርሴማ ይባላል እስከ መልኩ እስከ ምኑ ድረስ ይሄ በወርወሩ አለበት ሀረግ እንደምትመረከቱት ይሄ ገላርሴማ ነው ይሄ የፈጀ ያው 4 ወር ነው የፈጀ ይሄ ገላርሴማ ትንሽ የተወሰነ ከዚያኛው እንት ሲም ስለሚል ይሄ 4 ወር ነው የፈጀ እስከ ስዕሉ እስከ ሀረጉ ድረስ ማለት ነው ይሄ ወደዚህ መልኩ ነው ወደዚህ በየወሩ በየወሩ አረግ አለበት ናው ይሄ ሶስተኛ ደግሞ ታምረ ማርያም 366 ቀናት ያመቱ ማለት ነው ያው የተዘጋጀው በግዕዝ ነው የተዘጋጀ በአማርኛ ያው የመጻሕፍት የግዕዝ መጻሕፍቶች የሚዘጋጁ የብራና በግዕዝ ነው በትዕዛዝ ካልሆነ በስተቀር የሚዘጋጁ በግዕዝ ነው ያው አንዳንድ መመናና አባቶች ሲጠይቁ ብቻ በዚህ የዘወትር ጸሎትም ወልጎታም ዳዊትን በአማርኛ ሲፈልጉ እንጽፋለን በትዕዛዝ እንጂ እኛም እናዘጋጀው በግዕዝ ነው ይሄውን እስከ ስዕሉ እስከ አረጉ ባለ 3 አምድ ታምረ ማርያም ማለት ነው ያው የልክ ሲወሰድ ያለበት ሁሉም እስከ አረጉ እስከ ስዕሉ ተዘጋጀ ማለት ነው ያው ይሄ አድካሚም ስለሆነ ትልቅም ከሁሉም ትልቅ ታምረ ማርያም ስለሆነ ይወሰድም አመት ተመንፈቅ ነው ወሰደ ትልቅም ነው ያው ድካሙንም ስለምታውቁት ብዙም ይሄ ታምረ ማርያም ነው ነው እስከ አረጉ እስከ ስዕሉ ስዕል ድረስ ማለት ነው እሺ ይሄ ደግሞ አራተኛ ያው 42 ወንጌል የአራቱ ወንጌላት ማለት ነው ከዚህ ጀምራል ያው ስዕሉም በየታሪኩ በየእንትኑ ስለሆነ ከዚህ ላይ መቅድሙ ላይ አረግ ብቻ ነው የሚደረግ ይሄ መቅድም ነው እስከዚህ ድረስ እዚያ በመቀጠል ከዚህ ጀምራል ይሄ እስከ ስዕሉ የዮሐንስ እየጻፈ እስከ ስዕሉ እስከ አረጉ ድረስ ይሄ 42 ወንጌል ያው የ42 ወንጌል ይታወቃል የአራቱ ወንጌላት ማለት ነው አርካሚ ነው ስራው ብዙ ይታወቃል እዚያ መቀጠል ይሄው እስከ አረጉ ድረስ እስከ ስዕሉ ሁላቸውም የአራቱ ወንጌላት ማለት ነው
አዎ ይሄ ዮሐንስ ነው። ያው ሁሉም የተዘጋጀ ነው የአርባይቱ የአራት ወንጌላት ማለት ነው። ያው ይሄ ብዙ ታሪክ አለው። ያው ለሰዓታችን አንጻር ብለን ነው እንጂ በቀይም በጥቁርም አጻጻፉ የጥቁርና የቀዩ ምሳሌ አላቸው። የጥቁሩ ፀሐይ የጨለመበት ምሳሌ ነው። የቀዩ ደግሞ ጨረቃ ደም የሆነችበት ምሳሌ ነው። በቀይና በጥቁር የሚጻፈው ማለት ነው የቀለሞቹ። እዚያ የወሰደበት ይሄ የወሰደ ያው ከታምረ ማርያሙ ይሄ በጣም ትልቅ ነው። ይሄ ወደ አመት ከስምንት ወር ነው የፈጀ። ያው ሲዘጋጅም በውስጡም ሌላም እየጻፍነ ትላልቆች ይሄ እስከሚደርቅ ድረስ ያው ይህን ጽፈን ይህን ተሎ እንደ ወረቀት ግልብጥ አናረግም፣ ፀሐይ ይመተዋል። ይሄ ቢያንስ አንድ 20 ደቂቃ ስለሚቆይ በዚያ መካከል ደግሞ አንዳንድ ገድላት እያስገባነ ስለምንጽፍ ይሄ ወሰደ ወደ ስምንት አንድ አመት ከስምንት ወር ነው። ያው አድካሚ ብዙ ስራም ስለሆነ እስከዚህ ነው የወሰደ የአርባዕቱ ወንጌል ማለት ነው። አምስተኛ ገድለ ጊዮርጊስ ነው እየተዘጋጀ ያለ ነው። ያው እንደነዚህ ተዘጋጅቶ እስከ ስዕሉ ሀረጉም ስዕሉም ተሰርቶ ያለቀ ነው፣ ግን አልተደጎሰም ገና። ይሄ ይደጎሳል ገና፣ ያው ትንሽ ስራ ይቀረዋል። ግን መጽሐፉ ሁሉ ነገር አልቆ ስዕሉም አልቋል። ይሄ ይደጎሳል፣ ገድለ ጊዮርጊስ ይባላል። ይሄ ይሄ የወሰደ ደግሞ ያው አራት ወር ነው ይሄ የወሰደ። ያው ይሄም በግዕዝ ነው። ያው እንደምትልቆች በግዕዝ ስለሚጻፍ ብዙ ያለ ትእዛዝ በስተቀር የገድለ ጊዮርጊስ እስከ ስዕሉ እስከ መልኩ ድረስ ማለት ነው። መልኩ ነው ወደዚህ እዚህ መጀመሪያ ላይ ስዕሉ እንዳረጉ ነው። ወደዚህ ገና ይደጎሳል ማለት ነው። አላለቀም ገና። ይሄ ደግሞ ያው ድርሳነ ገብርኤል ናት። ያው በትንሽ ቅጽ ነው የተጻፈች። ይቺ እስከ አረጉ እስከ ስዕሉ ድረስ ናት። ያው በትእዛዝ ስለሚሰራ ሰው እንደ ፍላጎቱ ስለምንሰራው ይቺ ድርሳነ ገብርኤል ስድስተኛ ይባላል። መጻሕፍቶች ለጊዜው የተሰሩት እነዚህ ናቸው። የጨረሰበት ጊዜ ሶስት ወር ነው የፈጀች። ያው ትንሽ ስለሆነች ዳጋረስቷም ብዙ ተመጣጣኝ ከዚኛው ጋር ስላደለች ይቺ የፈጀ ሶስት ወር ነው። እንግዲህ መጻሕፍቶቹ እነኝ ይመስላሉ። ሁላቸውም እያንዳንዳቸው እየገለጥን ያሳይተናል። ይሄን ይመስላል። ያው የምትፈልጉ እንግዲህ በመላው ሀገርም በውስጥ ሀገርም ያላችሁ በትእዛዝ የምትፈልጉ ካላችሁ እኛ ከአባቶቻችን ተረክበን ያው ለወደፊት ለመጪው ደግሞ ዘመን ተሻጋሪ ስለሆነ ለወደፊት እያሰብን በትእዛዝም እንደው ዝም ብለን ለወደፊትም ሰው ለበረከት እያለ የሚያስገባ ሰው አንዳንድ የእግዚአብሔር ሰው አንዳንድ ስንናገኝ ይሄዳል በማለት እየጻፍነ እያስቀመጥናቸው አሁን ይሄ በሞላ የምታዩት ያልታ አንዲት ገድለ አርሴማ ብቻ ናት እንጂ ሌላው በትእዛዝ አልተሰራ ነው። ዝም ብሎ የተሰራ ነው። እናንተ የምትፈልጉት ለገዳማት ለአድባራት የምትፈልጉ በትእዛዝም በስልክም እየደወላችሁ ስልኬ ከስር ይቀመጣል። የምኖርበትም ቦታ ከዚሁ አዲስ አበባ ያው ፈለገ ሕይወት ቅድስት ኪዳነ ምሕረት ስር ነው የምኖረው። የምትፈልጉ ካላችሁ ይህን እያዘዛችሁ በስልክም እየደወላችሁ እንታዘዛለን። በፈለጋችሁት አይነት እንሰራለን ማለት ነው። ያው መጻሕፍቱ ሁሉም ነገር ይሄን ይመስላል። ያው መጽሐፉ በቃ የሚያጽፍ ሰው ለበረከትም ሆነ ለስጦታ አስታጽፉ። ያው መጽሐፍ ስማችሁ በየወር በየወሩ ይነሳል። ማለትም ለዚህ መጽሐፍ ዘአጽሐፎ ገብረ ስላሴ ወስመ ጥምቀቱ ከሌ ብሎ በስርዓት ሁሉም ለዓለም ታምሩ ላይም ከወር በወሩ ላይም እየገባ ሁሉም መጽሐፍ ስማችሁን በዚው በብሩ እየገባ ይጻፋል ማለት ነው። በዛ የምታሰሩ ሰዎች እንደዚህ እያለ ይጻፋል ማለት ነው። ንቁ ሚዲያም እንዳጋጣሚ ከማገለግልበት ለቀረጻ መጥተው እዚያ ላይ ተነጋገርን፣ ሳየናቸው ይህ ለዘመን ተሻጋሪ ስለሆነ ለወደፊትም ሰውን ደግሞ ማየት አለበት፣ እያዘዘም ደግሞ ለፊቱ ለሰውም ያዛል ለስቱን በረከት ነው ብለው መጥተው እነሱም እኔ ከነሱ ሚዲያ እንድመጣ ላደረጉኝ ለእነሱም ደግሞ ስራቸውን የተባረከ የተቀደሰ ያደርግልን። አምላካችን ኢየሱስ ክርስቶስ ስራችሁን ባርኮ ቀድሶ ደግሞ ለፊቱም ለወደፊትም ደግሞ ዘመን ተሻጋሪ ስለሆነ ስራችሁን ጠብቆ ጤናችሁን የሚስጥልን እናመሰግናለን። እግዚአብሔር ስጥልን። ያው በመላው ዓለም የምትገኙም ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ስጥልን። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር
በእግዚአብሔር ፈቃድ በወንድማችን የኔነ ተስፋ ያስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው። በዚህ ክፍል የኦርቶዶክሳዊ ተዋህዶ ቤተክርስቲያንን ዶግማና ቀኖና ይጠብቁ ኦርቶዶክሳዊ ለዛ ያላቸው ለነፍስ ረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል። አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን ላይክና ሼር ያድርጉ። እንዲሁም የዩቲዩብ ቻናላችንን ሰብስክራይብ በማድረግ የዚህ ታላቅ አገልግሎት ባላሻራ ይሁኑ። ንቁ ሚዲያ ርቱ የቤተክርስቲያን ልሳን።